ፋሽስቱ የአብይ ቡድንና ግብረ አበሮቹ በትግራይ ህዝብ ላይ እያካሄዱት ባሉት የጄኖሳይድ ጦርነት ምክንያት ህዝቡ ለሞት፣ ለአሰቃቂ ግፍና መከራ እንዲሁም ለስደት ተዳርጓል። ቡድኑና ግብረ አበሮቹ ይህም አልበቃ ብሏቸው የትግራይን ህዝብ በ360 ዲግሪ መንገድ ዘግተው ረሃብን እንደ ጦር መሳሪያ በመጠቀም በረሃብና በጦርነት ለመፍጀት እያደረጉት ባለው ከበባና ክልከላም ለከፍተኛ የሰብአዊና ማህበራዊ ቀውስ ተጋልጧል። ይሁን እንጂ የትግራይ ህዝብ በዚህ ሳይንበረከክ በጦርነትና በረሃብ አለንጋ እየተገረፈ ህልውናውን ለማስቀጠል እየከፈለ ያለውን መስዋዕትነት የትግራይን ህዝብ ጽናትና ጀግንነት ያረጋገጠ መሆኑ የትግራይ እስልምና ጉዳዮች ጸሐፊ ሐጂ መሐመድ ካህሳይ ይናገራሉ። የ360 ዲግሪ የተዘጋበት ምግብ የለም፣ መድኃኒት የለም፣ ባንክ የለም፣ ኢንተርኔት የለም፣ ሁሉ ሰው የሚያስፈልገው ነገር ሁሉ ተዘግቷል። እንዴት እንደሆነ ደግሞ በጣም የሚከብድህ ነገር ነው። እውነት የትግራይ ምን አይነት ህዝብ ነው? በቃ አንድ ወር እኮ ሁለት ወር መቆየት ያቃታቸው እኮ ክልል አይተናል እኮ ሁለት ወር ሶስት ወር አንድ ሁለት ዓመት እኮ ሆነዋል። ሲጀምር ኮሮና ነበረ፣ ገበያው በዛ ነው የቀዘቀዘ የመጣው። ከዛ ደግሞ ጦርነት መጣ። እንዴት ብሎ እንደኖረ በጣም ጥናት ያስፈልገዋል። እውነት ጥናት ያስፈልገዋል። የትግራይ ህዝብ እንዴት በቃ በጦርነት ብቻ አይደለም የተፈጥሮም ይሄ ረሃቡ ራሱ መከላከል ጽናቱ እኮ እሱ በጣም ከባድ ነው። እንዴት ብለ ሰው ሳይበላ ሳይጠጣ እንዴት ብሎ ይሄዳል? እንዴት ብሎ ይናረ? ደግሞ እየተዋጋ እኮ ነው። የትግራይ ህዝብ በፋሽስቶች እየደረሰበት ካለው ግፍና ሰቆቃ ለመውጣት ከሚያደርገው ትግል ጎን ለጎን ሰብአዊ ድጋፍ ወደ ትግራይ እንዳይገባ የከለከለው የፋሽስት ቡድን ጫና በመፍጠር የዓለም ማህበረሰብ የድርሻውን ሊወጣ ይገባል ብለዋል። ሐጂ መሐመድ ካህሳይ አክለውም ጦርነት በሰላማዊ መንገድ እንዲፈታ የትግራይ መንግስት የወሰደው እርምጃ በማድነቅ እንደ እምነት ተቋም ለሰላም የቆምን በመሆናችን ሰላማዊ መፍትሄ እንዲመጣ ዓለም ጫና ሊያደርግ ይገባል ብለዋል። ሲጀመር ድርድር ብለናል፣ መሀል ላይ አውግዘናል፣ ጦርነት አውግዘናል፣ ድርድር በሽምግልና ይሄ ነገር እንዲቋጭ እያልን ነበርና አሁን የዓለም ማህበረሰብ ደግሞ በትግራይ የሚደርሰው ያለው አይቶ ይሄ ነገር በፍጥነት አሁን ያለበት አይቶ የዓለም ማህበረሰብ አይቶ በትግራይ የሚደርስ ያለው ሰቆቋና ጭቆና አይቶ ረሃቡን ምግብ እንዲገባ መድኃኒት እንዲገባ እንዲያደርግልን ሰላም እንዲመጣ ማድረግ አለበት። ወደ ሰላም እንዲመጡ መንግስቶች ግፊያ ማድረግ አለበት። 16 ወራትን የዘለቀው በትግራይ ህዝብ ላይ የታወጀው ጦርነት በሰላማዊ መንገድ የሚፈታበትን እድል ለመስጠት የትግራይ ሰራዊት ከያዛቸው የአማራና የአፋር አካባቢዎች ለቆ መውጣቱ የሚታወስ ነው።